እንዴናችሁ የዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁኝ በዚህ ቻናል ላይ ያው እንደሚታወቀው የተለያዩ ጤናማና እንደዚሁም ጥሩ ጣዕም ያላችሁ ምግቦችን እንደማበስል ይታወቃል ዛሬ ደግሞ ይዤላችሁ የመጣሁትኝ ከተለያዩ እዚህ ጋር ከምታያቸው አትክልቶች ምግባችንን እንዴት መስራት እንችላለን የሚለውን ላሳያችሁ ነው እነዚህ አትክልቶች ያው እንደሚታወቀው ለጤና በጣም ብዙ ጥቅም ያላቸው የአትክልት አይነቶች ናቸው እንደዚሁም ሰውነት በመቀነስ ሂደት ውስጥ ወይ ደግሞ ሰውነት መቀነስ የምንፈልግ ሰዎች በእንደዚህ አይነት መልኩ ምግባችንን ወይ ምሳችንን ራታችንን ማዘጋጀት እንችላለን በመጀመሪያ ለመጥቀስ ያህል እዚህ ጋር ቀይ ሽንኩርት በደቃቅ የተከተፈ የፈረንጅ ቃሪያ በአራት መአዘን የተከተፈ ካሮት ዝኩኒ ቢዲንጃልና አበባ ጎመን ዘይት ይሆናሉ እዚህ ጋር ደግሞ እንደምታዩት በርበሬ በሶቢላና ቁንዶ በርበሬ ነው ያዘጋጀሁት ወደ አሰራሩ ከማለፋችን በፊት ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን በመጫን በየጊዜው መለቃቸውን አዳዲስ ቪዲዮዎች ፈጥነው ያገኙ ወደ አሰራሩ እናልፋለን በመጀመሪያ ያው የምናረጋው ቀይ ሽንኩርታችንን ነው ቀይ ሽንኩርታችንን መጥበሻችን ላይ እናረጋለን ያው እንደምታዩት ዝኩኒና ቢድንጃሉን አላጥኳቸው እንደዚሁም ፔፐሩም ወይ ደግሞ የፈረንጅ ቃሪያን አላጥኳቸው ምክንያቱም እነዚህ ምግቦች ተልጠው ቶሎ ወደ ድስት ውስጥ ካልገቡ የመጥቆርና እንደዚሁም የመማማት ባህሪ ስለሚኖራቸው ይሄኛው እስኪበስልልኝ ድረስ እነሱን ልጬ መክተፍ እችላለሁ ያው ይሄኛውን እንደምታዩት ዝኩኒና ቢዲንጃሉን በአራት መአዘን ነው የምንከትፈው ልጠን ፔፐሩን ደግሞ በቁመት አድርገን ነው የምንከትፈው ያው ተከታተሉኝ ታያላችሁ በተለይ አትክልት ተመጋቢዎች ወይ ደግሞ ቬጂቴሪያን ከሆናችሁ እነዚህ ምግቦች በጣም በቁርስ በምሳ ሰዓትና በእራት ሰዓት የሚዘወተር ምግብ ነው እንደዚህም እነዚህ ምግቦች ወይ ደግሞ እነዚህ አትክልቶች ሎ ካርብ ሲሆኑ ወይ ደግሞ በካርቦሃይድሬት መጠናቸው ዝቅተኛ ሲሆኑ የተለያዩ ሚነራሎችና እንደዚህም ቫይታሚኖችን አካተው የያዙ ናቸው እና ብንመገባቸው ለሰውነት መቀነስ ለጤነኛ አቋም እንደዚህም ቅድመ ካንሰርን ለመከላከል የአይን እይታን ለማስተካከል እንደዚህም ለደም ግፊት ላለባቸው ሰዎች የሚመከሩ የምግብ አይነቶች ናቸው አሰራሩም ቀላል ነው ሽንኩርቴን ብዙ አላበስለውም ዘይት ብዙ እንዳይበዛ ይሄንን ምግብ ከሩዝ ጋር መመገብ እንችላለን ግን ብቻውን መመገብ እንችላለን እንደ እናንተ ፍላጎት ማድረግ ትችላላችሁ ከሩዝ ጋር መመገብ ትችላላችሁ ሽንኩርቴን እንደዚህ ካሮትን በኋላ ካሮቴን ነው የምጨምረው ካሮቴን እንዳይጠቁርብኝ ውሃ ውስጥ አድርጋለሁ ውሃውን አጠፍፌ እጨምራለሁ እዚህ ጋር የምታያቸው አትክልቶች እንዳለ በደንብ የታጠቡ ናቸው ያው አታጥበው ነው የሚለው ጥያቄ እንዳይፈጠር ነው በደንብ ታጥበው ነው የተቀመጡት ካሮቴ እስኪበስል አበባ ጎመኔ ለየብቻ እየለየው ወይ ደግሞ እየቀነጠስኩ አመጣዋለሁ ወይ ደግሞ ሁሉንም ልጬ አዘጋጃለሁ በዚህ ሂደት ውስጥ ብንልጠው ብዙ የመማማት ወይ ደግሞ የመጥቆር ባህሪ አይኖረውም ይሄንስ ልጬ መለሳለሁ አሁን ሽንኩርቴ በደንብ ስለበሰለ አበባ ጎመኔ አረጋለሁ አረንጓዴውን ብቻ መጠቀም ትችላላችሁ ግን ቀለሙን ያምራል እንደዚህ ጥቅሙ ጥሩ ስለሆነ ሁለቱንም ታገኛችሁ ተጠቀሙ እሳታችንን ቀነስ እናረጋለን ቀስ ብሎ እንዲበስል
እሺ ዝኩኒና ቢዲንጃሉን ወይ ኤግ ፕላንቱን አምጥቻለሁ። ብዙ መብሰል የለበትም አትክልቶቹ። እዚህ ጋር እንደምታዩት ሁለት በቁመት የተከተፈ ነጭ ሽንኩርት አረግበታለሁ። ትንሽ እሳቴን ጨመር አድርጌያለሁኝ። አሁን ነጭ ሽንኩርቱን ካሮቱን በኋላ ዝኩኒውን አረጋለሁ። አሁን ደግሞ ወስጄ ማዘጋጀው ፔፐሮቹን ነው ወይ ደግሞ የፈረንጅ ቃሪያውን ነው። እሺ የፈረንጅ ቃሪያውን በእንደዚህ መልኩ በቁመቱ ሰጠቅ ሰጠቅ አድርጌ አጥቻለሁ። አሁን ቢዲንጃላችንን ወይ ደግሞ ኤግ ፕላንቱን እንጨምራለን። ቀለሙ ራሱ በጣም ነው የሚያምረው። እንዲሁም በጣም ጤነኛ ምግብ ነው። እንደዚህ ካረግን በኋላ እንከርነዋለን። ለትንሽ ደቂቃ ያህል እንከርነዋለን ማለት ነው። በእንፋሎት እንዲበስል ድጋሚ እንከርነዋለን። ቢዲንጃልና ኡጅሬው የውሃነት ወይ ደግሞ ውሃማ ባህሪ ስላላቸው እንደዚህ ከርነን ስናበስለው በደንብ ሌላዎችንም አትክልቶች ያበስልልናል እና ትንሽ በእንደዚህ አይነት መልኩ ከርነን በእንፋሎቱ እንዲበስል ማድረግ አለብን። በቅድሙ ለውጥ የለውም። ምስል አድርጎታል። አሁን ለትንሽ ደቂቃ ያህል እንከርነዋለን። አሁን ጨዋችንን እናደርጋለን። እንዲሁም የፈረንጅ ቃሪያውን እናደርጋለን። ቀለሙ እንዴት እንደሚያምር እዚህ ጋር እንደነገርኳችሁ በርበሬ የበሰሉላ ፍሬና ቁንዶ በርበሬ ናቸው። እናረጋቸዋለን። በርበሬ ቀለሙን ለወጥ የማረግ እንደዚሁም ጣዕሙ ላይ ትንሽ የማቃጠል ባህሪ እንዲኖረው ያደርጋል። አሁንም መልሰን እንከርነዋለን። የፈረንጅ ቃሪያውን ብዙ ሰዓት እንዲመታው ስለማንፈልግ እናቆየውም። ሽታው በጣም ግሩም ነው። በቃ እሳታችንን እናጠፋለን።